ጠናስጥልን ክብራትና ክብራን እንደምን ከአሚኮ የስፖርት ንታኔ ፕሮግራማችን ተጀምሯል ዛሬም እንደተለመደው ሳምንታዊ ፕሮግራማችን የሚያተኩረው በተመረጠ እርሰ ጉዳይ ነው የአካል ብቃት እንቅስቃሴ አሰራርን ከሳይንሳዊ አስተምሮ ጋር በተመለከተ ወደ እናንተ እናደርሳለን ይህን በተመለከተ ሁለት እንግዶችን ስቱዲዮ ጋብዘናል ረዘምላለው ደቂቃዎች ከእናንተ ጋር ቆይታ የምናደርግ ይሆናል የፕሮግራሙ አዘጋጅና አቅራቢ መልሰው ጥበቡ አስፈጻሚያችን ግርማ ሞገስ ከመለው ስቱዲዮ ሙያተኞች ጋር በመሆን ቆይታ የምናደርግ ይሆናል ፕሮግራማችን እንድትከታተሉ እንጋብዛለን እንግዶችን ላስተዋወቅና ወደ ፕሮግራማችን እናልፋለን ዶክተር ሞላ ገደፈው በአማራ ክልል ጤና ቢሮ የልብና የደም በሽታዎች ፕሮግራም ማናጀር ናቸው እንዲሁም ፋሲል አስማረ የአካል ብቃት አሰልጣኝ እዚህ ስቱዲዮ ተገኝተዋል ለጊዜያችሁ ከልብ እናመሰግናለን ክብራትና ክብራን ወደ ፕሮግራማችን በቀጥታ ከማለፋችን በፊት የዘወትር ተባባሪያችን ወይም አጋራችን ኢትዮ ቴሌኮም ነው አለም አቀፍ ቪዛ ካርድ ባለቤት የሆኑ የሚለው ኢትዮ ቴሌኮም በቴሌብር ሱፐርፕ ቪዛ ካርዶውን ሲጠይቁ በሰዓታት ውስጥ ማግኘት ይችላሉ ይላል ስፖንሰራችን ኢትዮ ቴሌኮም ስለሆነ በድጋሚ እናመሰግናለን መልእክቱን ስንመለስ በቀጥታ ወደ ፕሮግራሙ እናልፋለን ኢትዮ ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነው እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስሯል ባለፉት 130 ዓመታት ኢትዮጵያ የምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል እነሁ ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10 ርሰንት አክሲዮን ሽያጭ ተጀምሯል እርሶስ ይህን ታላቅ የምሥራች ሰምተዋል በዚህ ታሪካ ይድል ለመጠቀም ስ ተዘጋጅተዋል 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999900 ብር ድረስ ለሽያጭ ቀርበዋል የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር ሱፐር አፕ መግዛት ይችላል ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ በውክልና መግዛት የሚችሉበት አማራጭም ተመቻችተዋል ለገበያ የቀረቡት ታክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታሳ 25 2017 ድረስ ይቆያል የሀገር ኩራት የሕዝብ ሀብት ኢትዮጵያዊ ተቋም ኢትዮ ቴሌኮም መልካም ተመልካቾቻችን በቀጥታ አሁን ወደ ውይይታችን እንገባለን እንግዶች በድጋሚ እንኳን እንደናመጣችሁ ያው ዶክተር ሞላ እዚህ በፊት በተደጋጋሚ በዚህ ፕሮግራም ላይ ስለምትቀርብ ብዙ ተመልካቾች እንደሚያውቁፍ ተስፋ አደርጋለሁኝ እንግዲህ ፋሲል አስማረም እዚህ በፊት ባሉ የዜናና የፕሮግራሞች ላ የምትታወቅ ነ እስኪ ዛሬ ከአካል ብቃት ጋር በተገናኘ የምጀምረው በአንተ ነው ምክንያቱም ስራው በቀጥታ አሰልጣኝ ስለሆን ካንተ ነው የሚመለከት ወደ ሳይንሳዊ ጉዳይ ወደ ዶክተር ከማለፌ በፊት ላንተ የማነጻው ሀሳብ የአካል ብቃት እንቅስቃሴ የሚሰራው እናንተ ጋር በሚመጡ ደንበኞች ቢሆንም እንዴት ነው ስራው የሚሰራው መጀመሪያ ሲመጣ አንድ ሰውስ ወደ ስራው ከመግባቱ በፊት እናንተ እንዴት ነው የምትቀበሉት እንዴት ነው ሪኮሜንድ የምታደርጉት ወደ ስራው እንዴት ነው የሚገባው የሚለውን ነገር እስኪ ያስረዳን አመሰግናለሁ እንግዲህ አንድ ሰው ወደ እንቅስቃሴ ሲመጣ የራሱ የሆነ አላማ ይኖረዋል የሚመጣበት ራሱ ወይ ሀኪም አዞት ነው ወይ ደግሞ መንቀሳቀስ አለብኝ ብሎ በራሱ ላይ መጥቶ ነው ወይ ጓደኛ ገፋፍቶት ነው የሚመጣው ይሰው ወደዛ ቦታ ሲመጣ ከኛ ጋራ መጀመሪያ ላይ ይገናኛል ሲገናኝ እንግዲህ እንቅስቃሴ በጾታ በእድሜ በህመም ይከፈላል ዝም ብለን ምንእንት የምናደረገው ነገር አይደለም ስለዚህ ይህ ሰው ህመም ያለው ወይስ የለው የሚለውን ነገር ቸክ እንዲያደርግ ከአሁን ቀደም ቸክ አላደረገም ቸክ አድርጎ እንዲመጣ አድርጎም ከሆነ ምን ምን አለብህ ምንድነው ችግሩ በሚል የሰውየው እንጠይቀዋለን። ፈቃደኛ የሆኑ ሰዎች ይነግሩናል ፈቃደኛ ያልሆኑ ሰዎች ደግሞ አይ ምንም ነገር የለም ብለው የራሳቸውን እንትን ያደርጋሉ ለምንድን ነው የምንጠይቀው ለአሰራር እንዲመቸን ነው ለምሳሌ የልብ ድካም ያለበት ሰው እንደ ሌሎቹ ሰዎች መንቀሳቀስ ችላለሁ ብሎ ቢያደርግ የራሱን የቻለ ጉዴት ስላለው ይህ ሰው እንጠይቀዋለን ምንድን ነው የፈለግከው ወደዚህ መጠስ ስትሰራስ ምን ማድረግ ነው የፈለግከው አንዳንዴ አንዳንዶቹ ወፍር ለመቀነስ ቦርጨ እንዲላርግ ለማጥፋት ነው ይላሉ አንዳንዶቹ ደግሞ ለተንከሳቀስ ተብዬ ነው ብለው ይናገራሉ አንዳንዶቹ ተክለቁ መናይ እንዲያምርም ብለው የሚሉ ሰዎች የራሳቸው ብዙ ምክንያቶች አሉ ስለዚህ ያንን በዚያው በሚመጥን እንደይን የምታረግ ከሆነ እንደየፈላጎታቸው ለምሳሌ አንድ መቀነስ የሚፈልግ ሰው ወፍሩን መቀነስ የሚፈልግ ሰው ካመጋገቡ ጨምሮ ባለን አቅም እኛ ይህንን ብታደርግ ብለን እንነግረዋለን ስራ መስራት ያለበትን ስራዎች እንዴት መስራት እንዳለበትም እናሳየዋለን ከእንቅስቃሴው ጋር የሚሄዱ ነገሮች እዛው ላይ እንግዲህ ስንንቀሳቀስ ብዙ አይነት እንቅስቃሴዎች አሉ አጠቃላይ ምን ይዘው እንደ እንትኑ ስፖርት ብለን ነው አጠቃላይ ይያያዝ ነው ግን እንቅስቃሴ በብዙ ነገሮች ይከፈላሉ አንዳንዱ ክብደት የሚያነሳለ አንዳንዱ የሮቢክስ ብቻ የሚሰራ ወይም ደግሞ ዝም ዳንሲንግ ሰርቶ የሚሄድ ሰው አለ አንዳንዱ እነዚህ የውድድር ስፖርቶች ጋር እዛው ላይ ፎከስ የሚያደርግ እነዚህ ሁላ በሙሉ እንቅስቃሴዎች ማድረግም እንቅስቃሴ ነው ማለት መራመድ እየተራመዱ መሄድም እንቅስቃሴ ነው ቁሙ አንድ ቦታ ላይ መስራትም እንቅስቃሴ ነው ማሳሳብም እንቅስቃሴ ነው እዚህ ግን ያሉ ስለሆነ ከየት መጀመር እንዳለበት ይህን ሰው እናስረደዋለን በዛ መሰረት የሚሰራ ሰው አለ አይ ዝም ብሎ ደሞ መጥቶ ደግሞ እንድጠይቀውም ማይፈልግም ደግሞ ይሄን ያል ብዙ አይደለም አሁን አይፈልግም ሰውም አለ ስለዚህ ወደኛ ሲመጡ እናረጋቸው ምንድነው እነዚህን ቅድም የተናገርኳቸው ያለባቸው የጤና ችግር ካለ ወይም ፍላጎታቸው ምን ይመስላል እንዴት ነው በሳምንት ስንት ቀን መንቀሳቀስ እንዳለባቸው ዶክተርም ነግሯቸው ከሆነ እናገራለን ስንት ሰዓት በድሜ ስንል ዘጠና ደቂቃ የሚቆይ የራሱን ይቻላል ነው ከዛ በታችም ይሰራል ከዘጠና ደቂቃ በላይ መሄድ እንደማንችል ያው እንነግረዋለን ግን እዛ በታች የሚሰራ ሰው አለ ስለዚህ እኚህን ስንሰራ ምን ማድረግ እንዳለበት አጠቃላይ ሰውነቱ ማሟወቅ አለበት ከዛስ ደግሞ ዛሬ የሚሰራው ምንድን ነው የላይኛው የሰውነት አካል ከሆነ ያኛውን ብቻ እንዲያሟሞቅ እናደርገዋለን ከዛም እንደ ያሳሰብ ካሳሳበ በኋላ ደግሞ ወደሚሰራው ዛሬ የሚሰራው ለምሳሌ የደረት ነው ብሎ ሊያስብ ይችላል ደሞ አጠቃላይ ስራ ተተንፈሳይ ነው ሊል ይችላል ስለዚህ ያንን እንዲያሳስብ ያን ቦታ ላይ ያን ስራ እንዲሰራ እናደርግ ወይም ደግሞ ሜን ፓርት ለምንከፍለው ነገር አለ በሳይንስ ውስጥ ወደ ስፖርት ሳይንስ ውስጥ ያን ሜን ፓርት ዛሬ የሚሰራ የፈለገው የጥንካሬ ነው የደረት ነው መሰራ ካለ ያን እንዲሰራ እናደርጋለን ያን እንዲሰራ እናደርግና ከዛ ደግሞ ማቀዝቀዝ አለበት አማሙ ቃል አለ መጀመሪያ እንዳይቀዘቅዝን ጋብዘዋል አቀዘቀዘ በኋላ እንዲያሳስብን ጋብዘዋል እንግዲህ ሶስት አይነት ማስተሳሰቦች አለው ይለናል እንግዲህ ካሁን ቀደም እንደተማርነው ባለው ነገሮች እንደምንሰራው ዳይናሚክ ስታቲክ ባላስቲክ እንለዋል ስለዚህ ዳይናሚክ ሜን ፓርት ከመስራታችን በፊት የምናደርገው ማሳሳቢያ ከኩልዳውን በኋላ ወይም ካቀዘቀዘ በኋላ ደግሞ ስታቲክ እንዲያሳስብ እናደረገል ባላስቲክ ደግሞ ፔር ፔር ወይም ከጓደኛው ጋር ሆኖ ምናም የሚያሳስበውን ብዙ ያን ሪከመንድ አናደርገውም በተለይ ግን ሌላ ነገሮች ለምሳሌ ግርግዳውን ዞ ማሳሳብ ይችላል እሱ ከክብደት ካለው ሰው ጋር የሚያሳስብ ከሆነ ግን ያኛው ልግድ ስለሚያስገድደው ያም ብዙም አንመክረው እኒ ነገሮች እንዲያደርግ መጀመሪያ ማማሟቅ እንዳለበት አላማውን ከለየ በኋላ ያማሙቃል ከማማሟቅ እንዲያሳስብ ከሳሳበ እንዲሰራ ከዛ ስንት መስራት እንዳለበት እንደየድሜው እንደየ ሁኔታው እንነግረዋለን እሱን ነገሮች እናደርጋለን። ከዛስ ህዶ ወደ ቤቱ ሲሄድ ወይም ከደ በኋላ ምን ማድረግ አለበት ለምሳሌ ሻወር ጋርም ተያይዘው ብዙ ነገሮች እኛ ምንት ምናደረጋቸው በኋላ መለስበታለሁና እንዲህ ነገሮችም አሉ ትልቁ ነገር ግን አላማውን ለይቶ እንዲመጣ ግን እናረጋለን እንዲመጣ መጀመሪያ ተነሳሳ ከዛ መጣ ከመጣ በኋላ ምን የጤና ችግር አለብ ከነገረን እንደሞ ዲሜ ነው ከዘጠና ደቂቃ በታች ማሰራት ስላለብን ይህን ሰው እንደ ወጣቶች አብረን እንደ ወጣቶች ማሰራት የለብን ስለዚህ ዛ በታች ማሰራት ስላለብን የጤናውን ሁኔታ ያለውን ነገሮች አሰራሩን መቀየር እንዳለብን እሱም የሚመስሎች ጋር መውሰድ እንዳለብን እያናረጋለን በዛ መሰረት ነው ምንወስደው ሲመጡ ዝም ብለን እንዲው መጣው ጥልቅ አይሉም እንደ ሌሎቹ በዛ ልክ ነው ዶክተር ምናልባት ፋሲል ካነሳቸው ሀሳቦች በመነሳት ሳይንሳዊ አሰራርና አካሄዳለሁ ና ምንስ ታሳቢ ያድርገው ነው እነዚህ ነገሮች የሚሰሩት የሚለውን እስኪ ነገር አይ ጥሩ ነው አሁን ያው በባለሙያ ማብራሪያ ስለተሰጠው በተለይ አሁን እሱ ያደሳው የሰውነት እንቅስቃሴ በባለሙያ ተደግፎ ማድረግ ለሚፈልጉ ሰዎች የሚደረግ የሰውነት እንቅስቃሴ ነው እንትን ያደረገው እኔ መጀመሪያ ግን የምፈልገው ማውራት ብፈልገው የሰውነት እንቅስቃሴ ለምን ይጠቅማል የሰውነት እንቅስቃሴ ከተወለድ ጊዜ ጀምሮ ባናደርግ ምንድን ነበር ምን ሆነው ቢለው ትንሽ ማለት ትፈልጋለሁ የሰውነት እንቅስቃሴ ለሰው ልጅ ስለ ሰው ልጅ ስለምናወራ ብድሩ ነው በየሮ ሌሎች በሰዓት በቀሳቀስ ያለባቸው ማለት ነው እና የሰው ልጅ አሁን እንደ ተወለደ ጀምሮ እዛው አልጋው ላይ የተወለደበት አልጋ ላይ አርገን ሁሉንም ነገር እያደረግንለት ምንም እንዳይንቀሳቀስ አድርገን ብናቆየው ሰውነቱ ልቡ በተለይ ከ አመት በላይ አይበታም ምክንያቱም ልብ በተፈጥሮዋ ከሁለት ቢሊየን በላይ አትመታም ይባላል ሁለት ጊዜ ሁለት ቢሊየን ብት ነው ምትመታው እና ይሄ እንግዲህ በ30 አመቱ ያልቃል ማለት ነው የሰውነት እንቅስቃሴ የሚያደረጉ ሰዎች በህይወት ዘመኑ ነውበህይወት ዘመኑ በህይወት ዘመናችን ሁለት ቢሊየን ጊዜ አካባቢ ነው ምትመታው ልብ ከዛ በኋላ ታበቃለች ያው እና ስፖርት የሚሰሩ ሰዎች ልባቸው በፍጥረት አይመታም ቀስ እያለ ነው የሚመታው ምክንያቱም ጉልበት ስላለው ሀይል ስላለው ባዴ ሲመታ ብዙ ደም ለሰውነታችን ስለሚልክ ለሰውነታችን በቂ ደም የመላክ አቅም ስለሚኖረው በደቂቃ ውስጥ መቶ ጊዜ ምናምን ጊዜ መብታት አያስፈልገም በደቂቃ ውስጥ አምሳ ጊዜ ምናልባት ቢበታ ሊበቃው ይችላል ማለት እንግዲህ ለምሳሌ ሰባ ሰባሪያ ጊዜ በደቂቃ የቢበታ ልቡ የቢበታ ሰው ና በደቂቃ ብሳ የሚመታ ሰው ያው ያችን ሁለት ቢሊየን ብናረጋት ልክ ነትን ቶሎ እነዚህ ሰባ ሰባያ ዘጠና ቢበታው በደቂቃ ቶሎ ይደርሳሉ ማለት ነው ወደዛ ምክንያቱም ልብ ስራዋ ሙቀትን እና ጠቃሚ ጋዝ ምንላቸውን ኦክሲጅንን ለሰውነታችን እዛ ለ 100 ትሪሊየንስ ለሚወዱ የሰውነት ህዋሳት ኦክስጅን ማድረስ ድረስ ደግሞ የአገልግሎት ላይ ከዋለ በኋላ ይዛንን ውጤት የሆነውን አዱን ውጤት የሆነውን ካርቦን ዳይኦክሳይድ ደግሞ ይዞ መመለስ ነው ቢመልሰውን ደም ነው የምትልከው እና ያንን ደግሞ የተጠቀመውን ደግሞ ወደ ሳባ አድርሳ ከዚያ ዲሄር ነው እንዲወጣ ነው የሚደረገው ስለዚህ የሰውነት እንቅስቃሴ እድሜያችንን እንግዲህ ከ30 ዓመት የሚያበቃውን ማለት ነው የሰውነት እንቅስቃሴ በማድረጋችን ሁን እንደምናውቀው መቶ ዓመትን ባልፈው የሚሄዱ ሰዎች አሉ እና በአብዛኛው እንግዲህ አሁን የእኛ ለምሳሌ 6 ዓመት አካባቢ 64 ዓመት አካባቢ ደርሷል ይባላል አማካኝ ድሜ በሌሎቹ ሀገሮች ደግሞ 8 ዓመት የሴቶቹ በዚህ በወሊድ ጊዜ ምናምን ካልሞቱ ደግሞ የሴቶቹ ትንሽ ከፍ የሚልበት ትናል እና ምንድነው የሰውነት እንቅስቃሴ ህይወት የማይለያዩ ናቸው የሰውነት እንቅስቃሴ የሚያደርጉ ሰዎች ጤናማ የመኖር እድላቸው ለብዙ ጊዜ የመኖር እድላቸው የሰፋ የሚሆነው የሰውነት እንቅስቃሴ ጓደኛ ያዳለው እንግዲህ ደግሞ በባለሙያ ሲታገዝ ደግሞ ስኬት ያደርጋል ምክንያቱም የሰውነት እንቅስቃሴዎች አሁን በሚለው የሚደረጉት እነዚህ በመሳሪያ ታግዘው ምናምን ብለው መሸከም ምናምን የሚሉ ነገሮች በትክክል ካልተሰሩ ጉዳታቸው የሚበልጥበት ሁኔታ ስላለ በባለሙያ መታገዝ አለበት የሰውነት እንቅስቃሴ ግን ጓደኛ የዳነው ብሎ ቀስ አድርጎ ወክ ማድረግም በቃ ተደግፎ መንቀሳቀስ ራሱ እንቅስቃሴ ነው በጣም የሚጠቅመው ለምሳሌ ቁጭ ማለት የታመሙ ሰዎች ቁጭ ከሚሉ ይልቅ ተደግፈው ቢሆን በክራች ቢሆን በምን ቢሆን ትንሽ እንደዚች መንቀሳቀስ በጣም ወሳኝ ወሳኝ ነው ስለዚህ ከትንሹ በድጋፍ ተደርገን ከምናደረገው እንቅስቃሴ አንስቶ እስከ ከፍተኛ ያፈጻጸም የሰውነት እንትን ለውድድር የሚያገለግለው የሰውነት እንቅስቃሴ ሁሉ ለጤናችን በጣም ጥሩ ነው በትክክል ግን መሰራት አለበት ጓደኛ ዳ ነው ማለት በአማካሪ መሆን አለበት ሬማው ጓደኛ ን ይሄ ምንም ነገር አልነግርም ምናምን ብሎ እንደዚ አይነት ስፖርት የሚሰራ ሰው ተቀባይነት የለው ስለ ጤናው ሂዶ ተመርምሮ ወረቀትም ማምጣት አለበት አለበለዚያ ይሞትባቸዋል አንዳንድ ኬዞች አሉ ይሞቱባቸዋልጠያቄም ስለዚህ ወደዛ አይነት በባለሙያ ወደ ተደገፈ የሰውነት እንቅስቃሴ ሰዎች እንዲሄዱ ለምሳሌ እድሜ ያሉ ሰዎች በባለሙያ የተደገፈ የሰውነት እንቅስቃሴ እንዲያደረጉ እንመክራለን ሲያደረጉ ግን የጤንነታቸውን ሁኔታ በሀኪም አጽፈው ወደ ሱ መሄድ አለበት ከዛ በኋላ ሱ በተባረው መሰረት እንዲህ ሀይደት የጠዳ ችግር ያለው እንዲህ ሀይደት ሁኔታ ላይ ያለ እንዲዚ ሀይደት አለ እንዲህ ሀይደት የሰውነት እንቅስቃሴ ነው የሚያስፈልግ ለሰውነቱ ለጤናው የሚመጀውን ነገር ነው የሚመክሩት እነሱ እ እሱ ያለውን አይደለም እ እሱ በባለደረት ይመጥ ምናበንቢል አሁን እሱ ያለበት የጤና ሁኔታ አይፈቅድለትም ስለዚህ በባለሙያው ታግዞ ነው ማድረግ ያለበት አንተ የሚያስፈልግህ እንደሱ አይነት ሳይሆን እንደዚህ ነው ብለው ምክር መለገስ እንዲችሉ እና በሙያ የተደገፈ ጥቅም ያለው ጉዳት ከሚያመጣ ይልቅ ጥቅም ያለው እንዲሆን በባለሙያው የተመከረ እንዲሆን እንመክራለን ይሄንን ካልን በኋላ እንግዲህ የሰውነት እንቅስቃሴ ትንሽ ገባ ብንል ማለት ነው ምንድ ነው እያደረገ ያለው የሚለው የሰውነት እንቅስቃሴ እኛ ጠቃሚ ነው ብለን ምንለው ሳባንና የሳባንና የልብ ጡንቻዎችን የሚያሳትፍ መሆን አለበት የሳባና የልብ ጡንቻዎችን ማሳተፍ አለበት ማለት ብድደው የልብ ምታችንን የሰውነት እንቅስቃሴ ስዳረግ ፈጠን ፈጠን ፈጠር እያለ እንዲመታ ቢያደረገው ማለት ነው ያ ማለት እንዲጠነክሩ ማለት ነው ሳባችንም እንደሚታወቀው አንድ የእግር ኳስ ሜዳ የሚያክል የአየር መዘዋወሪያ ቦታዎች እኛ በሳይንስ አልቤው ላይ የምንላቸዋሉ ያን ቢያላ ቦታ ያለው ነው ግን የምንጠቀማ ትንሽ ብቻ ነው ሌላው ዝም ብሎ ነው የሚቀመጠው ስለዚህ ይሄ እንዲሰራ ለማድረግ እንዲጠነክር ለማድረግ እና በበሽታዎች እንዳይጋለጥ ለማድረግ የሰው እንቅስቃሴ በጣም አስፈላጊ ነው ስለዚህ ይህ የሰው እንቅስቃሴ ሁለቱን የሰው ክፍሎች የሚያሳትፍ ከሆነ ምንድነው ቢሆነው ይሄ ምንመገበው ምግብ ብሎ እንግዲህ ወደ ደብ ስራችን እንደሚገባው ተቀዱ ለመስጠት በእያንዳንዱ አህዋስ ለመድረስ በልባችን ጋደርሶ ልባችን ደግሞ በደምስር ልካው በእያንዳንዱ እንዲደርስ ነው የሚሆነው በዚህ ጊዜ እንግዲህ ስፖርት የማንሰራ ከሆነ እና ኋላ ትንሽ ምስለ ምግብ እንደዋራለን በትክክል ስፖርት እናንሰራ ከሆነ ምንድነው የሚሆነው ልብ ደሙ ራሱ ቀስ ብሎ ነው የሚሄደው ስለዚህ ዝቃጭ ነገሮች ይኖራሉ እና እነዚ ዝቃጭ ነገሮች በደቧቧው ግድግዳ ላይ በላይ በሁሉ አቅጣጫ መዝቀጥና መጠራቀም መርጋት ያመጣሉ እንደዛ እንግዲህ የደም ስሩን እያጠበቡት ይመጣሉ እንደዚህ እንግዲህ ሲጠቡ በኋላ ምንድነው ነው የሚያመጣው ለልብ ከባድ ስራ ነው የሚሆነው ምክንያቱም ያነ ጠባብ በር አሳልፋ በጣም ባይለኛው ልብ መብታትና ለእያንዳንዱ የሰውነታችን ህዋሳት ማድረስ ስላለባት ከፍተኛ ስራ ይጠብቃታል ያ ምንድነው ነው የሆነው ከፍተኛ የሆነ የደብ ግፊት ተፈጠረ ማለት ያ ከፍተኛ የደብ ግፊት ከፍተኛ ጣጣ የሚያመጣ ነው ሰዎችን አያበልብል ምልክት አያሳይም ልብ ግን በጣም ለከፍተኛ ስራ ተጋልጣለች እያላወቅ ነው ከዛ ምንድን ነው የሚሆነው ይሄ ነገር እየበረታ ብዙ ቦታ ላይ እየተከሰተ ሲሄድ ልብ መጀመሪያ ያንን ግፊት ለመቋቋም በጣም ስራ ስለምሰራ ተወፍራለች ተወፍራለችና በጣም ባይለኛው መግፋት ትላለች ይሄ ነገር እየበዛባት ሲሄድ ትደክማለች ትደክምና ትለጠጣለች እንደዚህ ሰፊ ይሆናል ከዚያ በኋላ ከዛ በኋላ የሚሄደው ደብ ለሰውነታችን በቂ የማይሆንበት ሁኔታ ይፈጠራል ወይም ደግሞ አንዳንድ ጊዜ ደብ ስሩ ራሱ ወጣ ገባ ይሆናል አንዱ ጋ ይወፍራል ያረግቶበታል ሌላው ቦታ ላይ ደግሞ ቀጭን ይሆናል እንደዚህ ብዙ ቦታ ላይ ልክ እንደዚህ እንደ ቆርቆሮ እንደ ወጣ ገባ የሆነ ቅርጽ ይኖራል ኖርማ በጤናማ ሁኔታ በጣም ለስላሳ ምንም ነገር የለላፍናል ከዛ ምን ይሆናል እንግዲህ እዚያ ስስ የሆነው ላይ የመፈንዳት ሁኔታ ይገጥማል ይፈነዳል በጣም ምክንያቱም ልብ በሀይል እየመታች ያለው እንግዲህ ይህ ነገር እዚህ አንጎላችን ውስጥ ከተከሰተ ስትሮክ የሚለውን ነገር ያስከትልብናል ና ግማሽ አካላችን ከጥቅምጭ ይሆናል ማለት ነው ከዚያ ኑሯችን ምን ይሆናል ማለት ነው ግማሽ አካላችን አስከሬን ሁኖ ከአስከሬን ጋር መኖር ይሆናል ማለት ነው በጣም ከባድ ነው ህይወት ከዚያ በኋላ በሌላ በኩል ደግሞ ምን ይሆናል ባይፈነዳም አድኛውን ከመጥበቡ የተነሳ የተወሰነውን የአንጎል ክፍል ምግብ የሚሰጠው የደምስር ይዘጋና ምግብ አልደርስ ይላል በዚህ ጊዜም እንደዚያው ስትሮክ ይከሰታል እንደዚህ አይነት ነገሮች ይፈጠራሉ ልብ ለራሷ ራሷ ዝም ብላ እንደፈልገች አለም ደም የምትወስደው ልብ ሙስና የሚባል ማታውቅ የሰውነት ክፍል ነች። በእሷ በኩል ሁሉ ይተላለፋል ግን እሷ ከዛ ዝብላ ውስጥ ዳርጋ አጠቀባለሁ አትልም የእሷ የራሷ የተወሰነላት የደብ አለ በዛች ነው የምትመገበው ይህ አሁን አብሮ ላይ የሚከሰታል ያለው ነገር እሷ ላይ የሚከሰታል እሷን የሚመግበው የደብ ስር ከጠበበ ልብ ጡቻዋቸው ሁሉ ስራ ያለባት ሌትም ቀርብ የምትሰራ የሰውነት ክፍል በቂ ምግብ አይደርሳትም ማለት ነው ህዋሳቶቿ በቂ ምግብ አይደርሳቸውም ይሄ እንግዲህ በድንገት ሁኔታ ከተፈጠረ እኛ ህርት የምንለው ወይም ድገተኛ የሆነ ሞት 30 ደቂ 40 ደቂ አንድ ሰዓት ሁለት ሰዓት ባልሙላ ጊዜ ውስጥ ምንሞትበት ሁኔታ አለ ይሄ ደግሞ በተደጋጋሚ በከተማችን ውስጥ ሰዎች እየተጎዱ እየሰማ ነው በሀገራችን በብዛት እየተከሰተ ነው ክብራትና ክብራን ተመልካቾቻችን ካሚኮ የስፖርት ንታኔ ፕሮግራማችን እየተከታተላችሁ ትገኛላችሁ የፕሮግራማችን የክብር አጋር ኢትዮ ቴሌኮምን እናመሰግናለን በቴሌቭር ሱፐራፕ ቨርቹዋል ቪዛ ሆን በእጆ አደረጉ ማለት ከ190 ሀገራት በላይ በሚገኙ የቪዛ ካርድ ተጠቃሚ ወዳጅ ዘመዶች የሚላክለትን ገንዘብ 247 ቀናት በቀጥታ በእጅ ስልክ በዕለታዊ ምንዛሪ ተሰልቶ በቴሌር ሂሳብ ገቢ ይደረግለታል ይላል ኢትዮ ቴሌኮም እናመሰግናለን መልክቱን ሰምተን እንመለስ ኢትዮ ቴሌኮምን ን ኢትዮጵያ በትክክለኛ ምክንያት ነው እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስረዋል ባለፉት 130 ዓመታት ኢትዮጵያ ምልክት ሆኖ አለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል እነሁ ደግሞ ሁሉንም ኢትዮጵያዊ የሚያ ሲያሳትፍ የ10 ፐርሰንት አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል በዚህ ታሪካ አይድል ለመጠቀም ስ ተዘጋጅተዋል 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999900 ብር ድረስ ለሽያጭ ቀርበዋል የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር ሱፐር አፕ መግዛት ይችላል ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ በውክልና መግዛት የሚችሉበት አማራጭም ተመቻችተዋል ለገበያ የቀረቡት ታክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታሳ 25 2017 ድረስ ይቆያል የሀገር ኩራት የሕዝብ ሀብት ኢትዮጵያዊ ተቋም ኢትዮ ቴሌኮም ተመልሰናል ተመልካቾቻችን ውይይታችን ይቀጥላል ፋሲል በማስከተል ላንተ ነው ሀሳብ የማነሳው ና የአካል ብቃት እንቅስቃሴ እንግዲህ እነማን ናቸው የሚሰሩት የትኞቹ የእድሜ ክልል የሚል ገደብ አለው ወይ የሚለውን እስኪ በስፋት ነገረን እሺ አመሰግናለሁ የትኞቹ ናቸው የእድሜ ክልል ከሌ እንቀሳቀስ እኛ ወድሜ እንቀሳቀስ እኛ አይንቀሳቀስ የሚል ነገሮች የለም ነገር ግን እንደ የሁኔታው ቅድም ዶክተር እንዳለው ሰው አልተንቀሳቀሰ ማለት ሙቷል ማዘን እንቅስቃሴ የለም ማለት ባጭሩ ሙቷል የሞተ አሁን ዶክተሮች ቴስት የሚያደርጉበት ምንም አይተን ቅስቀሳ ይከለ ሰው የሞቷል ስለዚህ ማንኛውም ሰው መንቀሳቀስ አለበት የእንቅስቃሴው ሁኔታ ብቻ ነው የሚለየው የእንቅስቃሴው ይዘቱ ሁኔታው ሁሉም ሰው ይንቀሳቀሳል ግን የእንቅስቃሴው አይነት ግን እና መጠኑ መጠኑ ስንል አንድ ሰው መስራት ያለበት በሰት ልሚት ልናደረገ እንችላለን የጊዜ መጠኑ እንደገን የሚሰራው ጫናው የጫናው እነሱ ነገሮች ሊለያዩ ይችላሉ አንድ ሰው ቁጭ ብሎ ምንም እንትን ያለ ሰው ብትሮችን እዙ እንደተቀመጠ ከወንበር ላይ መስራት ይቻላል በብትር መስራት በኳስ መስራት በቃዎች መስራት ይችላል እጁን ማንቀሳቀስ ይችላል እግሩን ማምጣት መውሰድ መዘርጋት ማጣፍ ይችላል ወካርጎ መመለስ ይችላል ከአንዱ ወደ አንዱ ቢሮ ሰራተኛው እንትኗን ተላላኪዋን ከሚልክ ይልቅ ብድግሮ ራሱ ማምጣት ምን ይችላል አሁን እንቅስቃሴ ስንል አጠቃላይ እንቅስቃሴ ሰው ህይወት እስካለው ድረስ እንቅስቃሴ ያለው ግን እንቅስቃሴው ምንድነው ካለ ፎርማል ላይሆን ይችላል እንቅስቃሴው እዛሽ ጋር የሚመጣ ግን ወደኛ የሚመጣ ለተወሰነ ለ ደቂቃ ሊሆን ይችላል ለ90 ደቂቃ ሊሆን ይችላል ደቂቃ ሊሆን ይችላል ሲመጣ ግን ፎርማል በሆነ ይንቀሳቀሳል ምን ያለው ያማሙቃል ያሳስባል ይሰራል አሁን ማሳስቦ እንጠናቀስቅዞ አሳስቦ የሚለያይበት ማለት ነው እንጂ ማነኛውም ሰው እንቅስቃሴ ያደርጋል ግን ለምሳሌ የሚጽፍ ሰው ሁልጊዜም በቀኙ የሚጽፍ ከሆነ በቀኙ እየጻፈ ይመጣል ማለት ነው ሌላ ሰዓት ላይ በቀኙ ነው የሚጽፍ ወደ ሲመጣ አጠቃላይ በዛች ላይ በዛች ታይም ሲሰጥ ግን ግራዩን ቀኙ ማውሮ ይንቀሳቀሳል መንቀሳቀስ ይችላል ስለዚህ እንቅስቃሴ በእድሜ ወይም በምን መንገድ በው አይደለም ሁሉም ሰው መንቀሳቀስ አለበት ግን የሚለያየው ይዘቱ መጠኑና ጫናው ምንለያይበት ነገር ነው አይደል ለሚለው ትልቆችም ትንሾችም ሴቶችም ወንዶችም ጻናትም አረጋውያንም መንቀሳቀስ ይችላሉ ግን በባለሙያ የተደገፈ ቢሆን አረጋውያንና አንድ የ18 አመት ወጣትና አንድ የ ስልሳ ዓመትን አባወራ እኩል አደለም የምታሰሩ ያኛው ከፊቱ አትሌት የሚሆንም ይጠብቀዋል የሚሰራቸው ነገሮች ብዙ ነገሮች አሉት ያ ልጅ ለመጠንከር ለአትሌትነት ለመወዳደር ለውድድርም ለሁሉ ብዙ ነገሮች ሊሰራ ይችላል ያን ሰው ልታበቃው ትችላለ ይህን ሰውዬ ደግሞ ወይም አባወሩ የስልሳ ዓመቱን ደግሞ ምን ያህል ከድብርት እንዲላቀቅ ሰውነቶቹ አልታዘዝ ከሚሉት እንዲታዘዙት የማድረግ ሲቀመጥ ሲነሳ ተደግፎ ከሚነሳ ከሚቀመጥ በራሱ እንጭ ላይ የልብ የተስተካከለ እንዲሆን የደም ዝውውር በጣም እንዲስተካከል ስራ ተተንፈሳው የተስተካከለ ሆኖ ብሎ ተላላፊ ያልሆኑ በሽታዎች ጋራ እንዳይቆራኝ ወይም ደግሞ አብሮ እንዳይቀጥል እነዚህ ነገሮች እንዳይመጡበት ለማድረግ በህይወቱ ደስተኛ ሆኖ እንዲኖር ነገላቸው የሚንቀሳቀስ ሰው አጠቃላይ የሚንቀሳቀሰው ጥሩ ነው የሚንቀሳቀሰው ጊዜውን ሰጡ እዛ ጋር የሚንቀሳቀስ ጥሩ ጠቀሜታ አለው የሚመነጩ ሆርሞኖች አሉ ይላል እንግዲህ በኋላ ዶክተር በደንብ ያብራራዋል ና ደስተኛ ይሆናል ለሰላሳ ደቂቃ ላ 0 ሆርሞኖች ሚመነጩ የሰው ግን ከተንቀሳቀሰ በኋላ በጣም ደስተኛ ሆኖ የሚያከናውኑ ነገሮች ፍሪ ሆኖ መቀጠል ይችላል የሚያጨናንቀው ነገሮች በሙሉ የሉም ስለዚህ ለምን ስለተንቀሳቀሰ ነው ያገኘው ግን እንቅስቃሴዎች እንደዛኛው እንደ ወጣቱ ወይም እንደ ህጻናት አሁን ህጻናትን ብንወስ ከድቢያቸው በጣም ትንሽ የሆኑ ህጻናት አሁን ብንወስዳቸው ብናንቀሳቀሳቸው ብንላቸው ከትልቁ ጋር ብንወስዳቸው የማደግና እንትን የማለት አማቸውን ትንሽ ልንጎዳው እንችላለን እኛ ስለዚህ እኒህን ሰዎች ምንድን ማድረግ አለብን እንደ ነው መጠን ማንቀሳቀስ ለምን ተጽዕኖ ከድገታቸው ጋር ካላቸው እንትን ጋር ተጽዕኖ እንዳይፈጥር ወይም መቀንጨር የሚለውን ነገርም እንዳያስከትልብን እነዚህ ለዎች ዝም አትሌት የመቶ ሜትር ተሯጭን እንደሚሰራው አትሌት ወይም አንድ ቦክሲንግ እንደሚሰራው አድርገን ብናሰራቸው እኒህ ሰዎች ዛው ላይ እየሰፉ እያጠሩ የሆነ እግር እያሉ ነው የሚመጡት እንጂ ጫና እየፈጠርንባቸው ነው እንጂ እንደፈለጉ ተፈጥሮ እንደሰጣቸው እያደጉ የመምጣት እንትናቸው ሊቀንስ ይችላል ስለዚህ አንዲት ሴት እና አንድ ወን የሚሰራው ሁለቱ የተለያየ ነው አንዳንዶቹ አሁን ስናይ ነገራችን ላይ እንቅስቃሴን አጠቃላይ ስናየው ሰው ወደዚህ ሲስተም ውስጥ ገብቷል ወይ ግን አልገባ ባለሙያ የመውሰድ ጤና ባለሙያን አማክሮ ጤንነቱን አረጋግጦ የመምጣት ከባለሙያ በጋር አድርጎ ይመስራት ምን ብሰራ ይሻለኛል አሁን ቅድም ዶክተር እንዳለው እንቅስቃሴ አብዛኛውን ንት የምናረግ ከሆነ ካወቅንበት ጥቅሙ በጣም ያመዘነ ካላወቅንበት ግን ውደቱ ያመዘነ ለምሳሌ ቅድም እንዳነሳሁት አሁን አንድ ስኳር በሽታ ያለበት ሰው መጦ ዛጋ የሚንቀሳቀስ ከሆነ አፉ እየደረቀ የሆነ ነገር እያለ እያዞሮ ዞ ብሎ የሚንቀጠቀጥ ከሆነ አለ የሚሰራ ከሆነ ሰው የመውደቅ ዱሎ የምንትን የማለት ዱሎ ከፍተኛ የልብ ድካም ያለበት ሰውም እንደዛ ስለዚህም ካወቅንበት ማለት መጀመሪያ ላይ የጤንነቱን ሁኔታ አረጋግጦ መምጣት አረጋግጦ የመጣ ሁሉም ይሄ ደግሞ የሚያደረገው ደግሞ ሁሉም በጾታም በእድሜ በህመም የተከፈላል ማለት ማንኛውም ሰው አረጋግጦበት የሚመጣው ካረጋገጠ በኋላ መስራት ያለበትን ደግሞ ልክ ባለሙያዎችን ያገኘ እንዲ እንዲ ነበረብኝ ስለዚህ ምን ምን ልሰራ ይሻለኛል ምን ትመክሩኛላችሁ ብሎ እነዚ የጤና ባለሙያዎች የነገሩት ነገር አለ ከእኛ ጋር ያወራል እንደገን ደግሞ በእርግጠኝነት እነዚህ ፊዚዮተራፒ አሁንም ባለሙያዎች እነዛ ጋር እንዲ ያወራው ነገሮች ይኖራል ይሰው ያነበበውም ይኖራል ሁሉንም በማጋጨት እኛ ጋር ያን መስራት ወይም ደግሞ ከሌላው ባለሙያ ጋር መስራት ይጠበቅበታል ጥሩ መለሳለሁ ወደ አንተ ምናልባት ዶክተር ይሄ ጉዳይ በቀጥታ እናንተን ይመለከታል እንዲሁም ስፖርተኞች ወደ አሰልጣኞች ከመሄዳቸው በፊት ወደ ሀኪሞች ወይም ወደ እናንተ አይነት ተቋማት መምጣት እንዳለባቸው ይመከራል ስለዚህ ከዛ አንጻር ምንድን ነው የምትለው እነማን ናቸውስ በብዛት ይህን ጉዳይ የሚመለከታቸው የሚለውንም አያይዘ እንድትነግረን ስለፈለግ ያው ጥሩ ነው እንግዲህ ጓደኛ እንዳለው ይሄ እኔም መጀመሪያ ለመጥቀስ እንደሞከልኩት በባለሙያ የተደገፈ ስፖርት ከህፃንነት ጀምሮ በአስተማሪ የስፖርት አስተማሪዎቻችን እያገዙን እንዴት እንደምንቀሳቀስ ትን እያሉን ለምን ያህል ጊዜ እንደምንቀሳቀስ እየመከሩን ምናምን ነው እንግዲህ በልጅነት ትን ምናደረገው እና በባለሙያ የሚደረግ ነገር እንግዲህ ዛሬ ደግሞ እያደግ ነው ዘመኑ ሀያ አንደኛው መቶ ክፍለ ዘመን ነው ልጆች ወደ ስፖርት ወይም ወደ ስፖርት በምናይንበት ጊዜ በአመት አንዴ ሲያዝ ጤንነታችን የተመረመረ መሆን አለበት ልባችን ምንም ሁኔታ ላይ ነው ያለው የደም ስሮቻችን አእምሯችን ስንዴት ነው ሁሉን ነገር በአጠቃላይ የሰውነት ክፍሎቻችንን በሰውነታችን ውስጥ ደግሞ በደማችን ውስጥ የሚዘዋወረው ነገር ምን ሁኔታ ላይ ያለው ለምሳሌ ቅባት አለ እዛ ውስጥ ተደቢል ይሄ ሁሉ ተፈትሾ ተረጋግጦላቸው ከዛ በኋላ በባለሙያ ደግሞ የተደገፈ የተመከረ የሰውነት እንቅስቃሴ ማድረግ ነው ይሄ ከመምጣቱ በፊት ግን የሰው ልጅ ለሽ ዘመናት የኖረ ነው እና ስፖርት ባይሰራ የሰውነት እንቅስቃሴ ማያደረግ አይኖርም ነበር እና ይሄ የሰውነት እንቅስቃሴ ደግሞ ምግብ አለው ምግብ መጠገብ አለበት የሰው ልጅ ስፖርት ሰርቶ አለም ግዛ ይሆን እና ሰዎች እንግዲህ እሱ በኋላ ቢጨምርበት ሁሎ ሰዎች ስፖርት ያሰሯቸውና ስፖርት ይሰሩና መጠው ሰውነት ግብነት መቀደስ ነው የሚፈልጉት ከዛ ስፖርት ስንሰራ ደስተኛ ያረገናል ምግብ በድብ እንድንወስድ ያረገናል በነገራችን ላይ በጣም ምግብ እንድንበላ ነው ያረገ ረሃብ ነው የሚለቅብን ስፖርት የምንሰራ ከሆን አሁን ሰውነታችን ክብደት ቀድስ ብለው ስፖርት ይሰሩና ከዚ ይርማቸዋል ከዚ በኋላ በጣም ሀይል በጣም ያለውን የምግብ አይነት ይወስዳል ለምሳሌ አንድ ያሳቀኛለ ለምሳሌ በጣም ሰውነቷን ክብደት ለመቀደስ ፈልጋ ስፖርት በነንሱ አይነት አባካሪ ስትሰራ ቆየች ና ልክ እንደጨረሰች ደውላ በጣም ርቦያል ምናምን ገንፏ ገፊ ምናምን ብላ ትትላታለች ይች ሴትዮ ከውነት ልትቀንስ አትችልም ምክንያቱም በእርግጥ ጤነኛል ትሆናለች ከድሮዋ ይልቅ አሁን ስፖርት እየሰራች ስለሆነ ከባ ቀጭን የሚቀሳቀስ ወፍራም ጤናማ ነው በትክክል ካየ ነው ማለት ነው እና ግን የሰውነት ክብደት መቀደስ አችልም እንዲሁም በጣም ነው የምጨምረው የሰውነት ክብደት መቀደስ የሚፈልግ ሰው የሰውነት ክብደት ለምጨመረ የሚለውን ስናየው በተለይ እዚህ ትናችን ላይ የተርፍ ጉልበት ነው የተጠራቀመው ጮባ እዚህ ውስጥ ያለው ስብ እዚህ ቦርጭ የሰራው እንደዚህ ያለው መጠቀም ያልቻል ነው በየቀኑ የወሰድነው ምግብ ሀይል አለው እና ያ ሀይል መጠቀም ካልቻል በቅባት መልክ በስብ መልክ ይጠራቀማል እና ሰፊ ቦታ ያለው ያንን ለማጠራቀም እዚህ ላይ ነው እንደዚህ አይነት ሰፊ ያልተያዘ ቦታ የለም ለዚህ ነው እዚህ ላይ የሚጠራቀመው ይሄ ካቪቲ ብንለው የአብዶሚናል ካቪቲ ብንለው የጨጓራ ያለበት ቦታ ብዙ ሰፊ ቦታ አለው እና ይሄ ጉልበት መቶ እዚህ ይጠራቀማል ይሄ ጉልበት ነው በቃ ሌላ ምንም ማለት አይደለም ይሄንን ጉልበት እቅድ አውጥተን በባለሙያ ሞ ከተቻለ እየታገዝን መጠቀም ነው በእንዴት ነው የምንጠቀመው ይሄንን ሀይል መጠቀም የሚችል ጡንቻ ብቻ ነው ጡቻ ደግሞ ካልተንቀሳቀሰ አይጠቀምም ጉልበት ስለዚህ ሰውነትን ማንቀሳቀስ ያስፈልጋል በሙያ የታገዘ ሲሆን ደግሞ ውጤታማ ባ ያደረጋል ከተጠቀምን በኋላ ወጪ ነው እንግዲህ አሁን ያደረግ አይደለ በጣም ብዙ ጉልበት አውጥተናል አሁን ብዙ ጉልበት አደለ መጠቃት ያለብን ሆናችንን ማታለል አለብን አሁን ማታለል አለብን ማለት አትክልትና ፍራፍሬዎችን አትክልትና ፍራፍሬዎችን በደንብ መውሰድ እና ይሞላል ወድ መሸከም ነው የሚወደው በነገራችን ላይ የሆነ ነገር ከከተትንለት ይላል ምናልባት የመጥገብ ስሜት አልተሰማው ካለ ትንሽዬ አድሽ ሃይማን ቀማር ቅምስ ቢያደረግ የመጥገብ ስሜት ይሰማዋል ወዲው ከዛ በላይ ያለ ጎመል ምናምን ካሮቱን ምኑን ቀይስሩ ምናምኑ በላ የያዘው ሀይል የለው ብዙ ይል አልያዙም ስለዚህ ይውላል ማለት ነው እንደዚያ አሁን ምንድነው ብዙ ወጪ አውጥተዋል። ትንሽ ኃይል ገቢ ያርጓል እንደዚህ በማረግ ከሰውነት ወደት እንቅስቃሴው ጋር እንደዚህ ከቀጠል ክብነታችን ሊቀንስ ይችላል የሰውነት እንቅስቃሴ ክብነት ለመቀነሳ ብቻ አደለም ያገለግለው ለከሱት ደግሞ እንዲወፍሩ ያደርጋል እንዲወፍሩ ያደረጋል የሰው እንቅስቃሴ በደንብ እንዲያደረጉ እናደረጋለን አሁን ሲርባቸውን ለእነሱን ማድረገን አለበት ከፍተኛ ጉልበት የሚሰጥ ነገር መመገብ አለብን ካርቦሃይድሬት የምንለው የሀይልና ሙቀት ሰጪ የምንለው ምናልባትም ትንሽ ብዬ ጭምር ያለው ፋድ በጣም ጉልበት ያለው እሱን ስንሰጣቸው ከወጡት ወጪ የበለጠ ምግብ ፍላጎት የመመገብ ፍላጎታቸው ስለጨመረ ብዙ ይወስዳሉ ስለዚህ ሰውነታቸው ክብደት ይጨምራል ማለት ነው ሰዎች ስፖርት ሲሰሩ አሁን እንግዲህ አላማ አለ ማለት ነው ክብደት ጋር የተያያዘ ከሆነ አላማቸው ለመቀነስ ከሆነ ብዙ ስፖርት መስራት አለባቸው ኃይሉ ዝቅ ያለ ምግብ መመገብ አለባቸው ማለት ነው ለመወፈር ደግሞ ከሆነ አላማቸው ስፖርት ይሰራሉ ከዛ በኋላ በጣም ሀይል የሚሰጡ ምግቦችን መመገብ አለባቸው ማለት ነው እንደዚህ በማድረግ ቀጭኖቹ እንዲወፍሩ ያደረጋሉ ስፖርት ወፍራሞቹ ደግሞ እንዲቀንሱ ያደረጋል ይህን በማመጣጠን የቻሉ በምንድ ነው በምንወስነው ምግብ ነው ሰዎች እዚህ ጋር ጮባ ወይም ስብ ሲጠራቀምባቸው ይጨደቃሉ ይህ ኮ ምንም አደለም እኮ መጠቀም ያልቻልነው ጉልበት ነው የተጠራቀመው ስለዚህ ሄደ እቅን አውጥቶ መጠቀም ነው ሌላ ነገር የለም ይሄ ሀይል ነው በቃ ምናልባት ጾም የሚጾሙ ለምሳሌ አለመቻቸው ብሎ ስፖርት ቤት ወይም የአካል ብቃት መስራት እና በቀን ሁለት ጊዜ በልተው ወይም የሚፈልጉትን የምግብ አይነት መጥ ነው የአመጋገብ ስርዓታቸውን የሚያስተካክሉ ሰዎችስ ይሄን ነገር ማጥፋት ይችላሉ አዎ አሁን ብድደው ያው ተብሎ ተብሎ የብደዋጣው በቀድ የብዳ በተጠቀመው ጉልበትና በቀን የወሰድነው ነገር ነው ቢዛን ቢያደረገው ስለዚህ በቀን እንግዲህ እዚህ ላይ ተጠራቅሞ ብያል ካልኩኝ እያበጣጠንኩኝ ሰውነት እንቅስቃሴ ወጪ የበዛ ማድረግ የማስገባውን ደግሞ ጉልበት ቀነስ ማድረግ ማለት ነው አንዱ ዘዴ ለምሳሌ መጦ መጦም በነገራችን ላይ አሁን ነጮቹ እኛ ነበር ለሃይማኖት ብለን ምንጠሙ ነጮቹ ዛሬ ለጤና ብለው ይጦማሉ በጣም በጦም ለጤና በጣም ጥሩ ነው ሰውነትን እንዲጠራ ያደርጋል ግን ውሃ መጠጣት አለብን አንዱ ያው ሰውነታችን ከ65 እስከ 7 ውሃ ነው ስናረጅ እያጠር ሰውነታችን ውሃ ያለው አጥንታችን ላይ ሁሉ ያለው ነገር በአጠቃላይ ውሃው እየቀነሰ እየቀነሰ በተፈጥሮ ይሄዳል እና ሲሄድ ወጥሮ ይዞት የነበረው ነገር እያለቀ እያለቀ እያጠር እየጎጠጥ የማሸሽ እንሄዳለን ማለት ነው እና ሰዎች እዚህ ጋር ጉልበት ሲጠራቀምባቸው ማወቂያ የሚገባቸው ነገር ሊጠቀሙት በቀን ሊጠቀሙት ከሚችሉት በላይ ሀይል ወስደዋል ግን አልተጠቀሙትም ማለት ነው ስለዚህ ምን ማድረግ አለባቸው የተጠራቀመን ነገር መጠቀም አለባቸው አደጋ ብዙ ኃይል እንዳይገባ ቀደስ ማድረግ አለባቸው ያለውን ደግሞ የተጠራቀመውን ደግሞ ወጪ የሚሆንበትን መንገድ በአማካሪ ከተቻለ ካልተቻለም እንደዚሁ ዝም ብሎ በተፈጥሮ የምናደረገው ነገር እያደረግ እየተንቀሳቀስን ይህ ክብደት መቀደስ ትችላል መደናገጥ የለባቸውም ሰዎች እንደዚህ ሲሆንባቸው ግን ቅባት በሰውነታችን ላይ ወይም ይሄ ስብ በሰውነታችን ላይ እንዲጠራቀም የሚያረጉ የምግብና የመጠጥ አይነቶች አሉ ተለይተው ማለት ነው ለምሳሌ ቢራ ዳ ድራፍት ምንለው ይሄ በአጠቃላይ በጣም ከፍተኛ ሀይል ያለው ግን ለጉልበት ለመስጠት ያልተዘጋጀ ሀይል ነው የያዘው እሱ ብቻ አይደለም ብቅሉ ጋር ደግሞ የሴት ሆርሞን የሚመስል ባህሪ ያለው ኬሚካል አለው እና ምንድነው የሚያደረገው ነገር አንደኛ ሀይል በጣም አለው ምድ ነው ጠጫዎች የሚሉት እኮ ፈሳሽ ዳቦ ምናምን ባል የሚወስዱት እና ያ ነገር አደኛ ሀይል አለው ወዲያውም ለጉልበት ለምናምን የምንጠቀመው አይሆንም ዝም ብሎ መጠራቀም የሚወድ ነው ስለዚህ ያ ይጠራቀማል ይሄ ቦርጭ ምናምን የሚያመዛው በሁለት አይነት መንገድ ነው ቢራ አንደኛው ቅድም በነገርኩ ይሄ ሆርሞን የሚመስል ነገር አለ እና ያ ልክ ኢስትሮጅን እንደምንለው የሴቶች ወርሞ እንደሚሰራው ቅባት እንዲጠናቀብ ማድረግ ባህር ያለው ያ ኬሚካል ሁለታይ ጋር ደግሞ ቢራው ራሱ ጉልበት ይዟል እና ለትንም አይሆንም ዝም ብሎ ነው የሚጠናቀብ ነገር ነው የሚሆነው እና በዛ ምክንያት ሰውነታችን ላይ ይሄ ቅባት በጣም ነው የሚጠራቀምብን ስለዚህ ቦርጭ እንዳይሆንብን ከፈለግን እና ከፈለግን ወይም ቦርቻችን እንዲቀንስ ከፈለግን ከቢራና ከድራፍት ከመሳሰሉ መጠጦች ራሳችንን ማራቅ ይጠበቅብናል አዱሱ ነው ሁለተኛው እንግዲህ ወደ ወደ ክብደት ከሆነ ለምሳሌ ሰዎች አሁን ከተማ አካባቢ በተለይ ከተማ አካባቢ ቢኖረው ክብደቱ በጣም እየጨመረ ነው እና እየጨመረው አንደኛ እንደ አያት እንደ ቅድመ አያቶቹ ብሎ ታላቁ ዳዴ በብላድ ይፈልጋል አያቲ ብኮንድ ነበር የሚበላው ምናምን ይለኛል ሲከራከረኝ ግን አያቱ በጣም ው ከበራዊ እዚ ከወረታ እዚ ከአንዴት እዚ እንደም ከሞጣ ድረስ እዚህ በእግራቸው የሚመጡ ሰዎች ናቸው አንደኛ ሁለተኛ እነዚህ ሰዎች በጣም ጦመኛ ናቸው እስከ ስድስት ወር ድረስ በመድ ይጦማሉ እና የተወሰነች ጊዜ ብቻ ነው ስጋ የሚበሉት እና በዚያች ጊዜ የሚበሉ ጤና ነው የሚበላቸው የእኛ ልጆች አሁን ዛሬ በከተማ የሚኖሩት እንዴት ነው ጦም የሚባል ነገር ውሸት ነው አይጦምም በቀ ሶስ ጊዜ ይመገባሉ በአብዛኛው ስጋ ያለው ነው የሚበገቡት ከሁሉ በጣም የሚያሳዝነው ደግሞ የሰውነት እንቅስቃሴ ማለት ለእነሱ በሽታ ነው በፍጹም መንቀሳቀስ አይፈልጉም። አያው አይሁልም ብዙ ኃይል የሚሰጥ ነገር ተወስዳለ በሌላ በኩል ደግሞ ወጭህን ትቆጥባለ ስለዚህ ባንዴ ትድቦለቦላለ ማለት ነው ይሄ ነገር አሁን ምን ሆነ መሰለ ድሮ በሰባ አመት በሰማኒ አመት በዘጠና አመት በሞሉ ሰዎች የሚከሰቱ የጤና ችግሮች ዛሬ ገና በ30 አመት እስከ 45 አመት 50 አመት በጣም በስቷል በዛ ውስጥ ተከስቶ 10 ዓመት በላይ ቆይቶባቸው ስትሮክ የሚባለው የኮላሊት ድክመት የሚባለው ሁሉ ነገር በአጠቃላይ ማጠራቀም ያውነዋል ለምሳሌ ከ30 አመት ምናም በፊት አንድ ሰው ተላላፊ ካልሆኑ በሽታዎች ይዞት እሱ ይዞት ይዟት ከደዛ ውስጥ አዱ እንኳን ሲያዝ ይዞት የሚኖረው ዕድሜ 30 ከበቶም ብቻ ነበር ያሳልፈው ያ ማለት 70 በት ስከ ቢወደው ድረስ ምንም ችግር የለውም ነበር ማለት በዚህ 30 በት ውስጥ በጣም ታብርዴ የተፈጠረው የሰው ልጆች አዱ አዱ በጣም ተቀየረ በከተማ የሚኖረው የቢሮሮ ከመጠን በላይ በዛ የከተማ የሚኖረው የቢሮሮ ህዝብ ደግሞ የግሎባላይዜሽን እንትን ሆኖ ይሄ ያለባቀፍ እንትን የሌሎች አገር አመጋገብ እና የምግብ ይዘት ያላቸውን እየተመገበ ሰው የሰውነት እንቅስቃሴው በጣም እጥረት አለው ጭንቀት አለው በጣም ይጨናነቃል እንዴት አድርጌ ነው ነገር ፍላጎት ሄን ማቧለው ይላል ስለዚህ መጨናነቁ ያበጋገቡ ባህሪ ምግቡ ራሱ መቀየሩ ድንች በልጅነታችን አናውቅም ብያ ድንች አለበት አካባቢ ላይ ያደግ ነው ድንችን ቀቀለ ነበር ባለው በጣም ጤናማ ነው አሁን ይኸው ያሁን እሱ ላይ ብዙ ነገር ተጨምሮበት በጣም ጨው ተጨምሮበት በጣም ቅባት ጤናማ ያልሆነ ያው ቅባት ተጨምሮበት ነው ምን በገባው ይሄ ቅድም እንዳልኮ በደም ስር ውስጥ የመትረክረክናታች የመርጋት ባህሪው በጣም እንትደም እንደሚሆነው ውሃውን ደግሞ በደባችን ውስጥ በጣም እንዲጠራቀም ነው የሚያደርገው በደም ስራችን ውስጥ ስለዚህ ከፍተኛ የሆነ ግፊት ገና በልጅነታቸው ይከሰትባቸዋል ማለት ነው ከሁሉ በላይ ኔ ነጥብ ማሳድ ፈልገው ከጓደኛ ጋር ዛሬ መሆን የሰውነት እንቅስቃሴ አንዱ እና ዋናው በሺ ዘመናት ረጅም ዘመን እንድንኖር ያደረገን ነገር በመተዋችን የሰው ልጅ ወደ ስቃይ እየገባ ነው ያለው የሰውነት እንቅስቃሴ ከምግብ ጋር እኩል አብሮ መታሰብ ያለበትና እቅን ማድረግ ያለብን በቅድ በያንዳንዷ ቀን በቅድ ከ30 ደቂቃ ያላነሰ ቅድም እንዳልኩት ልብንና ሳባን የሚያሳትፍ የሰውነት እንቅስቃሴ ማድረግ መከራል ይሄ በጣም ወሳኙ ነገር ነው አንተ በየቀኑ ይሄን ነገር እንደምታደርግ ሰምቻለሁ እኔ እንግዲህ ያው ዝናብ ከለለ ምናምን ከለለ ከዛ ከዲያስፖራ አካባቢ ወደ ቢሮ በግሬ ይመጣለ። ጠዋት ፀሀይ በጀርባ የለብት በለ በልባያት ጎዳኝም ይሄ ወደ ዘጠኝ ነጥብ ምናምን ኪሎ ሜትር ይሆናል ደግሞ እዚያ እዚህ ስንቀሳቀስ ነው ሙለው ማታ ደግሞ በብዙዎቹ ቀኖች አሁን አሁን ደው የሁኔታው ዋላ ብረግ እያለ እየተኩት ነው እንጂ ባታም እንደዛው መለሳለሁ ስለዚህ ወደ ሀያ ምናምን ኪሎ ሜትር የሚሆን በቀን ይሄዳለሁ ይሄ ቦሮ ግን አባቴ ላልደርስበትም አባቴ በጣም ከዚህ የበለጠ ብዙ ኪሎ ሜትር ነው ሚሄደው እንደምታውቀው ከበሬዎቹ ጋር እንዲህ ሲሄር ነው የሚውለው ያ በጣም ብዙ ኪሎ ሜትር ነው እ ሳስበው አባቴ 60 ኪሎ ሜትር ይቺ ወደ 30 ኪሎ ሜትር ካመጣችው የኔ አባቴ ከ60 ኪሎ ሜትር ያላደሰ በቀን ሲሄድ እንደነበረ ይገባኛል ጥሩ ክብራትና ክብራን ተመልካቾቻችን ከአሚኮ የስፖርት ትንታኔ ፕሮግራማችን እየተከታተላችሁ ትገኛላችሁ የአካል ብቃት እንቅስቃሴ በተግባር እንዲሁም ከሳይንሳዊ ተሞክሮ ወይም አስተምሮት አንጻር ምን ይመስላል የሚለውን ጉዳይ እየተከታተላችሁ ትገኛላችሁ ኢትዮ ቴሌኮም የፕሮግራማችን አጋር ነው የአለም አቀፍ ቪዛ ካርድ የአገልግሎት ተጠቃሚ ለመሆን የቴሌብር ሱፐርፕ መተግበሪያን ያወርዱ እንዲሁም የዘመኑ በመጠቀም ወደ ቴሌብር ሱፐርፕ እንዲገቡ በሚያገኙት የፊት ገጽ ላይ የኔ ቪዛ የሚለውን በመምረጥ አሁኑኑ የቪዛ ካርድ ባለቤቱ ይሁኑ ይላል ኢትዮ ቴሌኮም የአጋራችን መልእክት ሰምተን ስንመለስ ደግሞ ማጠቃለያውና የቀረነን ሀሳብ እናነሳለን ኢትዮ ቴሌኮምን ኢትዮጵያ የተቋሚ ያልነው በትክክለኛ ምክንያት ነው እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስረዋል ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99 በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል እነሁ ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10 አክሲዮን ሽያጭ ተጀምሯል እርሶስ ይህን ታላቅ የምስራች ሰምተዋል በዚህ ታሪክ አይደል ለመጠቀምስ ተዘጋጅተዋል 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999900 ብር ድረስ ለሽያጭ ቀርበዋል የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር ሱፐር አፕ መግዛት ይችላል ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ በውክልና መግዛት የሚችሉበት አማራጭም ተመቻችተዋል ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታሳ 25 2017 ድረስ ይቆያል የሀገር ኩራት የህዝብ ሀብት ኢትዮጵያዊ ተቋም ኢትዮ ቴሌኮም ተመልሰናል ተመልካቾቻችን እንግዲህ አሁን የማጠቃለያ ወይም ያለን ሰዓት እየተጠናቀቀ ስለሆነ በቀሪ ደቂቆቻችን የእናንተን ትዝብት ነው የማስከትለው እንዲህ እንግዲህ ፋሲል እንዲሁም ዶክተር አሁን ማህበረሰቡ የአካል ብቃት እንቅስቃሴ የመስራት ባህሉ እንዴት ነው ማለት ግሎባላይዜሽን ያሳደረው የአየር ንብረት ያመጣው ተጽዕኖአለ አመጋገብ ሌሎች ሌሎች ከተማ መኖራችን ብዙ ምክንያቶች የሚነሱ እንዳሉ ሆኖ የመስራት ባህላችን ለጤና የመጨነቅ ባህላችን እንዲሁ ከሌኮ ከእንዲህ አይነት ነገር ዳነ ተፈወሰ ይሄን አድርጎ ብሎ ጓጉቶ ወደ ማዕከላት የመሄድ አቅሙ ምን ያህል ነው በእናንተ እይታ በትዝብታችሁ እሺ ምንድነው ከጊዜ ወደ ጊዜ እየጨመረ ነው የመጣው እኛስንማር እኔ ያው በነጻ በትምህርት ቤት በስራ ቦታ በሰፈር በሚል 2008 ነበርኛ የሰለጠነው አሰላላይ መንግስት ትኩረት ሰጦት ይህንን ስራ እንትን አድርጎ የነበር ና ከዛ ወደዚህ እንኳ ያለ የትዝብት እጅግ በጣም ጥሩ ነው ሰው አሁን እየተቀየረ ነው ሰዎችን አይቶ የሚመጣም ሰው አለ ራሱም መስራት አለብኝ ብሎ የሚያስብ ሰው አለ ስለዚህ ወደ እንቅስቃሴ መምጣት እንግዲህ የጤናና የአካል ብቃት ነው ምንለው ወደዚህ የመምጣት ድሉ በጣም ከፍተኛ ነው አሁን ለምሳሌ እንግዲህ አስቀድሞ መከላከል ስለሆነ ጤንነታችን አስቀድመን እየተከላከልነ ስለሆነ ከመያዛችን በፊት መከላከል ስለሆነ ሰው እየገባው እየመጣ ነው ከጭንቀት ራሱን እየተከላከለ ነው ሰው ከተለያዩ ተላላፊ ያልሆኑ በሽታዎችም ተላላፊም ከሆኑት ለምሳሌ ስንሰራ የእምኒት ይመጣናቸው ወይ በሽታ አቅማችን ከፍ ይላል ይላሉ እና እንደ ሁሉም ሰው ጉንፋን ቢይዘን እኛና ማይሰራው ሰው እኩል አይደለም እንታመኑ ስለዚህ ተላላፊ ያልሆኑትን በሽታዎች ብቻ አይደለም ተላላፊ የሆኑትን በሽታዎች ቢሆኑ እንኳ የመቋቋም አቅም አለውእና ሰው በዛ እያየ አሁን ጥሩ እየመጣ ነው ጥሩ ነገር አለው እንግዲህ እንዲሁ ለአጭር ስለሆነ እንትኑ ለማጠቃለል ያህል ይህን ለማድረግ እንግዲህ እንደኛ እንደ ዶክተር ያሉ ባለሙያዎች ይህ ነገር ሁሉም ሰው የየድርሻውን ቢወስድ በየተማረበት በየስራ ክፍሉ የየድርሻውን ቢወስድ አሁን ደግሞ ወደ ዘመናዊነት ማምጣት ቢቻል ሰው ዝም ብሎ እንዲው ዝም ብሎ ከሚሰራ ይልቅ ጤናውን አማክሮ መስራት ቢችል ልጆቻቸውንም እነሱም ሁሉም ሰው እንዲው ሂዶ ምሽት ላይ አሁን ዶ ኮብል ዘግቶ የሆነ ነገር ከሚያመሽ ቢራ ቅድም ዶክተር እንዳለው ያን ከሚያደርግ ወክብ ያድርግ ቤት ሰዎች ወክ ላይ ግቢው ላይ ዛውች ነገር ቢያደርግ ሁሉም የድርሻ የድርሻውን ቢወጣና ባለሙያ እያማከሩ በየሁሉም ማሆን መስመሮች ተዘግተው የጂምናዚየም ቦታዎች በጣም አሉ ባናውቶች ራሳቸው የጀመሩት ነዛ ነዛ ነገሮች አሉና በሳይኑስ ጋር ሚሄድ ስራዎች ቢኖሩ ሁሉም የድርሻውን ቢወጣ አሁን በተለምዶ ነው አብዛኛውን እየተሰራ ያለ ያ ቢሆን ደግሞ የበለጠ ሰው ጤንነቱን ካገኘው አንዱን አንዱ እያስተማረው። በሚዲያውም እያየ የሆነ ነገር እያለ መድኃኒት ዛሬ ስንት ደርሷል ካርድ ለማውጣት እንኳ ስንት የደረሰ ጉዳይ ነው ያለ ዛሬ ህክምና ላይ ስለዚህ አስቀድሞ ከዛ በፊት ይልቅ ዛው ከእጁ ላይ ያለ ጤንነት ሁኔታ ስላለ ዛሬ ክማድረግ እንዲችል ነው አዳራ ማለት መፈልገው አመሰግናለሁ መልካም ዶክተር ዝብት እንግዲህ ምንድነው ጓደኛ ያለው ወደዚህ ወደ በባለሙያ እየታገዙ አገልግሎት እያገኙ ያሉትን ሰዎች በቁጥር ነው ቢያው ግን በመቶ ጊዜ ስዳሰለው ግን በጣም ትንሽ ናቸው ምክንያቱም ህዝቡ በጣም ብዙ ነው እዚ አሁን ወደ 7800 አካባቢ የሚወደ ህዝብ ምናልባትም አንድ ሚሊየን የሚሆን ህዝብ ነው ከተማ ውስጥ የሚኖረው ስንት ይሆናሉ በእነዚህ ማሰልጠኛ ቦታዎች የተጠቀሙ ያሉ ሲባል ከ1 ርሰ ማረልማለት ሮጥዜምናምን ሰ ናቸውሰው ደሞህዝቡን ማጠቃላይ ስናየውፖርት መስራትን ሲያስብ ሰው ማዘውተሪያ ቦታ ነው የሚያስብባለበት ቦትቤቱ ነው የሚደረጉ እንቅስቃሴዎች በነገራችን ላይ የሆነ ጊዜ መንቀሳቀስ በማልችልበት ትን የቤቴን ደረጃዎች ውነታችንና በመውረድ ሰት አለች ምን ያህልደሄቁምትን ምናምን ድረስ መሄድ ይቻላል ቤት ውስጥ ነው እና እኔ አሁን በግድ እንደዚህ በፕሮግራም ና በባለሙያ ብቻ ሳይሆን ቀን የምንሰራውን ስራ የምናረገውን ለምን በግራችን ሂደት ኖ ራሳችን ትን አናደረግም ለምን በግራ ሄድም ለምድ ነው ሁሌ ባጃጅ የምንጠቀሙ ለምድ ነው ታክሲ የምንጠብቀው ያን ያህል ጊዜ የሚለው ያሳስበኛል ምክንያቱም በባለሙያ የተደገፈ ነገር በፕሮግራም ነው የሚሰራው ግን በቀን በቀን የምናደረገውን የሰውነት እንቅስቃሴ ይሄ የሚያስፈልገውን አሁን ለምሳሌ ወደ መስሪያ ቤት የመሄድ ወደሆነ ቦታ መሄድ ወደ ምናምን በባጃጭ ም ከነሱ ጋር በባለሙያ ይሰለጥኑና ደረታቸው እንዲይንት ብሏል ፖስቸራቸው አብሯል ግን ከዚች ዚች ለመሄድ ባጃጅ ኮንትራት ይሄዳሉ ይህ በጣም አሳዛኝ ነው የሚሆነው በጣም ነው የሚያሳዝ እና ለምን የየቀድ ስራችንን ውሏችንን በመንቀሳቀስ ለምን አዳረገውም ይሄ በፕሮግራም የሚሰራ ነገር ነው በሳምንት ሶስት ቀን ፕሮግራም ይዛሉ ዘ ይሄዳሉ ወይም አምስት ቀን ይሄዳሉ ይሄ በቂ አይደለም በነገራችን ላይ የየቀኑን ውሏችንን ሰውደታችን ስራው ራሱ የሚጠይቀውን እንቅስቃሴ እንድንሄደው ያስፈልጋል በእግራችን በሄድ የተፈጥሯችን በእግር እንድንሄድ አድርጎ ነው የፈጠረ ናሳብሮ የፈጠረ ጌታ ይህንን እግራችንን እንድንጠቀመው በደንብ በእግራችን እንድንንቀሳቀስ ስፖርት ቢለውን ትርጉሙ ያ ራሱም ስፖርት ነው በእግር መሄድ በጣም ጤናማ ነው ቢለውን በደንብ እንድይዘው ያስፈልጋል ልጆች እንደምታየው እንግዲህ በአንዲት አጥር ውስጥ ነው ትብለው ያሉ ከልጅነታቸው ጀምረው ገና እንደዚህ ብለው ነው ያሉት ይሄ በኋላ በአጭር ጊዜ ለጤና ችግር እንደሚጋለጡ ነው እና የሰውነት እንቅስቃሴ ነው ኢንቨስትመንት ነው ለጤና በግርማ ህድ ኢንቨስትመንት ነው በኋላ ለሚገጥመኝን ነገር ያርቀዋል ችግሩን ነገር ወደዛ እንዲሄድ ያደርገዋል ና በግር መሄድ ወክ ማድረግ ትንሽ የጆግ በፈጠር ፈጠር ብሎ መሄድ እና ያን ደግሞ ስናደረግ ልብናሳባችንን ስለሚያሳትፍ ይህንን ማድረግ ባህል በጣም እና ደግሞ ባህርዳር የሳይክል ከተማ ነች ወደ ሳይክላው በገዱ በያባረረው ቢበፍተጃው ወደ አካያዱ ሳይው ያብራል ስለዚህ ይሄ ደበገድ ሳይክል በበጋለብ ደቦ ስፖርት እንድሰራበት ያስፈልጋል በጣም እናመሰግናለን ዶክተር ሞላ ገደፈው በአማራ ክልል ጤና ቢሮ የልብና የደም በሽታዎች ፕሮግራም ማናጀር እንዲሁም ፋሲል አስማረ የአካል ብቃት አሰልጣኝ አሚኮ ስቱዲዮ ድረስ በመገኘት የአካል ብቃት እንቅስቃሴ ና ሳይንሳዊ አቅ ተሞክሮ ምንድን ነው የሚለውን በማስመልከት ለነበራችሁ ጊዜ እናመሰግናለን ክብራትና ክብራን ተመልካቾቻችን ከሚኮ ስትከታተሉት የነበረው የስፖርት ንታኔ ፕሮግራማችን ይሄን ይመስላል ይሄ ጉዳይ ብዙ የሚያስወራ ነው በቀጣይ ጊዜ ደግሞ ወይም በሌሎች ፕሮግራሞች በሌላ እይታ ተሞክሮ ያላቸውንም ሰዎች ወደ ስቱዲዮ ለመጋበዝ እንግዲህ ሙከራ እናደርጋለን ለነበራችሁ ጊዜ እናመሰግናለን አዘጋጅና አቅራቢ መልሰው ጥበቡ አስፈጻሚያችን ግርማ ሞገስ ከመለው ስቱዲዮ መዋተኞች ጋር በመሆን ቆይታ አድርገናል ኢትዮ ቴሌኮምንም በዚሁ አጋጣሚ እናመሰግናለን ሰላም ኢትዮ ቴሌኮምን ኢትዮጵያ የተቋሚ በትክክለኛ ምክንያት ነው እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስረዋል ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ አለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99 በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል እነሁ ደግሞ ሁሉንም ኢትዮጵያዊ የሚያ ሲያሳትፍ የ10 ፐርሰንት አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል በዚህ ታሪክ አይድል ለመጠቀምስ ተዘጋጅተዋል 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999900 ብር ድረስ ለሽያጭ ቀርበዋል የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር ሱፐርፕ መግዛት ይችላል ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ በውክልና መግዛት የሚችሉበት አማራጭም ተመቻችተዋል ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታሳ 25 2017 ድረስ ይቆያል የሀገር ኩራት የሕዝብ ሀብት ኢትዮጵያዊ ተቋም it's Telekom